ሰላም ለእናንተ ይሁን የፕራይም ቲዮሪ ቤተሰቦች እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሰን ተገናኝተናል። ዛሬ የምንመለከተው ፍሬሽማን ኮርስ የሆነው ኢመርጂንግ ቴክኖሎጂ ሚድ ኤግዛም ጥያቄዎችን ይሆናል ማለት ነው። በደንብ ለማብራራትና እያንዳንዱ ጥያቄዎችን ለመዳሰስ እሞክራለሁ። እናንተም እንደተለመደው እዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንደዚህ አይነት ትምህርታዊ ቪዲዮዎችን ጥያቄዎችን ልታገኙ ትችላላችሁ። ቤተሰብ የሆናችሁ ደግሞ ላይክ እና ሼር በማድረግ ቪዲዮ ለሌሎች ተማሪዎች እንዲደርስ ድጋፋችሁን እንድታሳዩ እላለሁ። ወደ ቪዲዮ እንግባ። የመጀመሪያው ፓርት ቹዚንግ ነው። Question number 1. Which of the following is restructuring or reordering of data by people or machines to increase their usefulness and add values for a particular purpose? በሰዎችም ሊሆን ይችላል በማሽኖች ሊሆን ይችላል። አንድን ዳታ ዩስፉልነስ ወይም ጠቀሜታውን ለመጨመር ወይም ደግሞ ቫልዩ አድ ስናደርግ ለሆነ አላማ ሪስትራክቸር ወይም ደግሞ ሪኦርደር እናደርጋለን። ይህን ዳታ ሪኦርደር ወይም ደግሞ ሪስትራክቸር የምናደርግበት ምን ተብሎ ይጠራል ነው የሚለው። ቢግ ዳታ፣ ዳታ ፕሮሰሲንግ፣ አርቲፊሻል ኢንተለጀንስ፣ ብሎክቼን። ዳታ ፕሮሰሲንግ ነው። ዳታ ፕሮሰሲንግ የምንለው ሪስትራክቸር ወይም ደግሞ ሪኦርደር ማድረግ ነው። አንድ ዳታ ለምን ፐርፐስ ሲባል የሆነ ፓርቲኩላር ፐርፐስ ይኖራል። ለዛ ቫልዩ አድ ለማድረግ ወይም ደግሞ ዩስፉልነሱን የዛን ዳታ ጠቀሜታውን ለመጨመር ማለት ነው። ሪስትራክቸር ሪኦርደር እናደርጋለን። ወይ እኛ ልንሆን ይችላል ወይም ደግሞ ማሽኖች ኮምፒውተሮች እንዲያደርጉልን ማድረግ እንችላለን። ይሄ ዳታ ፕሮሰሲንግ ሲስተም ይባላል ማለት ነው። Question number 2. Which of the following describes the delivery of on-demand services usually through the internet on a pay-per-use basis? ኦን ዲማንድ የሆኑ ሰርቪሶች አሉ። እነዚህን ዴሊቨሪ ሞስትሊ ዲስክራይብ የሚያደርግልን ቤዚካሊ በኢንተርኔት ነው የሚሰራው። ይሄ ምን ተብሎ ይጠራል? ክላውድ ኮምፒውቲንግ፣ ዳታ ሳይንስ፣ ብሎክቼን እና ኑዛባብ። ክላውድ ኮምፒውቲንግ ነው አይደል? ክላውድ ኮምፒውቲንግ ቤዚካሊ ዴሊቨሪ ነው የሚሰራው ስሩ ኢንተርኔት ማለት ነው። ኦን ዲማንድ ሰርቪሶችን ኢንዲቪዥዋሊ የሚያቀርብልን ነው። ክላውድ ኮምፒውቲንግ ይባላል። Which of the following is an example of semi-structured data? ዳታዎችን እንግዲህ ስንመለከት ስትራክቸርድ፣ አንስትራክቸርድ እና ሴሚ ስትራክቸርድ ተብሎ ይከፈላሉ። የሴሚ ስትራክቸርድ ዳታ ኤግዛምፕል የሆነ የትኛው ነው? ኤክሴል ፋይልስ ኦር ኤስኪዩኤል ዳታቤዝስ፣ ጄሰን ኤንድ ኤክስኤምኤል፣ ኦዲዮ ቪዲዮ ፋይልስ ኦር ኖ ኤስኪዩኤል፣ ኦል ኦፍ ዘ አባቭ ይላል። ጄሰን እና ኤክስኤምኤል ነው ቢ ማለት ነው። እነዚህ የሴሚ ስትራክቸር ዳታ ኤግዛምፕል ናቸው። ጄሰን እና ኤክስኤምኤል አን ኤግዛምፕል ኦፍ ሴሚ ስትራክቸር ዳታ ይሆናል ማለት ነው። ቢ ኢዝ ዘ ኮሬክት አንሰር ፎር ኩዌሽን ነምበር 3። ኩዌሽን ነምበር 4. ኢን ሃዶፕ ኢኮሲስተም ዊች ኮምፖነንት ፐርፎርምስ ዳታ ማኔጅመንት? በሃዶፕ ኢኮሲስተም ዳታ ማኔጅ የሚያደርግልን ኮምፖነንት የትኛው ነው? ስፓርክ ኤንድ ማፕሪዲዩስ፣ ኡዚ ኤንድ ዙኪፐር፣ ስኮፕ ኤንድ ፍሉም፣ ሃይቭ እና ፒግ ይላል። በሃዶፕ ኢኮሲስተም ዳታ ማኔጅ የሚያደርግልን ሃይቭ እና ፒግ ናቸው። እያንዳንዳቸው የራሳቸው ፐርፎርማንስ አሉ። ምን ፐርፎርም እንደሚያደርጉ የትኛው ኢኮሲስተም ላይ ይሄን ቴብሉ አለ አይደለ? ሞጁላችሁ ላይ ያን ቴብል በደንብ እንድታዩት ይሁን። ሚድ ኤግዛማችሁ ላይ አብዛኛው ጊዜ አንድ ሁለት ጥያቄ አይጠፋም። ብታዩት ጥሩ ነው በፈተና ሰዓት ስታጠኑ ማለት ነው። ሃይቭ እና ፒግ ይሆናል፣ ዲ ይሆናል ማለት ነው። ኩዌሽን ነምበር 5. ዋት ኢዝ ዘ ካታጎሪ ኦፍ ከረንት አርቲፊሻል ኢንተለጀንስ ሲስተም? ከረንት ወይም ደግሞ አሁን ያለንበት የአርቲፊሻል ኢንተለጀንስ ሲስተም በምን ካታጎሪ ውስጥ ይመደባል ካለን አርቲፊሻል ሱፐር ኢንተለጀንስ፣ አርቲፊሻል ጀነራል ኢንተለጀንስ፣ አርቲፊሻል ናሮ ኢንተለጀንስ፣ ሰልፍ አዌር አርቲፊሻል ኢንተለጀንስ። አሁን ያለንበት አርቲፊሻል ናሮ ኢንተለጀንስ ነው። ሱፐር እና ጀነራል አይደለም። አርቲፊሻል ናሮ ኢንተለጀንስ ነው የሚባለው አሁን ያለው የኤአይ ሲስተም ማለት ነው። ሲ ይሆናል ማለት ነው። ኩዌሽን ነምበር 6.
Blank covers the data-driven business activities that need access to data, its analysis, and the tools needed to integrate the data analysis within the business activity. ስለዚህ ዳታን ቤዚካሊ ተጠቅመን የምንሰራቸው ቢዝነስ አክቲቪቲዎችን እንዲሁም ደግሞ ዳታውን አናላይዝ ወይም ደግሞ አናላይሲስ የሚጠይቅ እንዲሁም ደግሞ ዳታውን ኢንተግሬት ለማድረግ የሚያስፈልጉ ቱሎችን በዛ ቢዝነስ አክቲቪቲ ውስጥ ከቨር የሚያደርግልን የትኛው ነው? ዳታ ስቶሬጅ፣ ዳታ ኩሬሽን፣ ዳታ አናላይሲስ ኤንድ ዳታ ዩሴጅ ይላል። ዳታ ዩሴጅ ነው። ዳታ ዩሴጅ የምንለው ዳታውን አክሰስ አድርገን ለቢዝነስ አክቲቪቲ ስናውለው ነው። አናላይሲስ ሰርተን ፕሮሰስ አድርገነው ስቶር ካደረግነው በኋላ ወደ ቢዝነስ አክቲቪቲ ስናውለው ፐርፎርም ስናደርገው ይሄ ዳታ ዩሴጅ ይሆናል ማለት ነው። ሶ ዲ ይሆናል ስድስተኛው። ኩዌሽን ነምበር 7 blank and blank are used to ingest data from external source into HDFS ምን ተጠቅመን ነው ከኤክስተርናል ሶርሶች ዳታን ወደ HDFS ወይም ደግሞ ኢንተርናል የምናደርገው ነው። ስፓርክ ኤንድ ማፕሬዲዩስ፣ ሃይቭ ኤንድ ኢምፓላ፣ ፍሉም ኤንድ ስኩፕ ነን ይላል። ፍሉምና ስኩፕ ናቸው አይደል? ዳታን ኢንጀስት ለማድረግ ከኤክስተርናል ሶርስ ፍሉምና ስኩፕ ነው የምንጠቀማቸው። Among the following, one is not a branch of artificial intelligence. የአርቲፊሻል ኢንተለጀንስ ወይ ኤአይ ብራንች ያልሆነው የትኛው ነው? ማሽን ለርኒንግ፣ ኔትወርክ ዲዛይን፣ ዲፕ ለርኒንግ ነን ይላል። ኔትወርክ ዲዛይን የኤአይ ብራንች አይደለም። ነገር ግን ማሽን ለርኒንግ እና ዲፕ ለርኒንግ የኤአይ ብራንች ናቸው ማለት ነው። ሶ ቢ ኢዝ ዘ ኮሬክት አንሰር። All of the following is the goal of artificial intelligence except የአርቲፊሻል ኢንተለጀንስ ጎል ወይም ደግሞ አላማ አለ። ሶ አንዱ አላማው አይደለም ነው የሚለው። ዲክሪዝ ዲፔንደንስ ኦን ማሽንስ ማሽኖች ላይ ያለን ጥገኝነት መቀነስ ነው ይላል። ሶልቭ ኖሌጅ ኢንቴንሲቭ ታስክ እውቀት የሚጠይቁ ስራዎችን ሶልቭ ማድረግ። ኢንቴሊጀንስ ኮኔክሽን ኦፍ ፐርሰፕሽን ኤንድ አክሽን ኢንቴሊጀንስ ወይም ደግሞ በንቃት ፐርሲቭ አድርጎ ወደ አክሽን መግባት። ሪፕሊኬት ሁማን ኢንተለጀንስ የሰውን ኢንተለጀንስ ወይም ደግሞ የሰውን ብልሃት መተካት ነው የሚለው። ሶ የአርቲፊሻል ኢንተለጀንስ ጎል ያልሆነ የትኛው ነው? ከዚህ ውስጥ ኤ ነው። ዲክሪዝ ዲፔንደንስ ኦን ማሽን ይሄ ጎሉ አይደለም። ኩዌሽን ነምበር 10 A collection of data that is huge in volume, thus growing exponentially with time. A collection of data that is huge in volume. በቮሊዩም ሂውጅ የሆነ ዳታ አለን ማለት ነው። ሶ ያንን ኮሌክት አደረግ ነው። ሶ ይሄ ግሮዊንግ ነው። ኤክስፖኔንሻል ዊዝ ታይም በጊዜ ሂደት ግሮዊንግ የሚያደርግ ነው። ይሄ በምስጥ ነው የሚጠቃልለው። ቢግ ዲቢኤምኤስ ቢግ ዳታ ፋይልስ፣ ቢግ ዳታ ቤዝ። ሶ ይሄ ቢግ ዳታ ነው። ኮሌክሽን ኦፍ ዳታ ዛት ኢዝ ሂውጅ ኢን ቮሊዩም ኤንድ ግሮዊንግ ኤክስፖኔንሻሊ ዊዝ ታይም። ስለዚህ ሂውጅ ኢን ቮሊዩም የሆነ ዳታ ካለን ያ ምን ይባላል? ቢግ ዳታ ይባላል። ብላንክ ኢዝ ኤ ታይፕ ኦፍ ኤአይ ኦር አርቲፊሻል ኢንተለጀንስ ዛት ኩድ ፐርፎርም ኤን ኢንተሌክቹዋል ታስክ ዊዝ ኤፊሺየንሲ ላይክ ኤ ሂውማን። የኤአይ ታይፕ ሆኖ የሰውን ብቃት ወይም ደግሞ አይምሮዊ ስኪል የሚጠይቅ የትኛውንም ታስክ እንደ ሰው ኤፊሽንትሊ የሚሰራ ኤአይ ምን ተብሎ ይጠራል? ጀነራል ኤአይ፣ ሱፐር ኤአይ፣ ዊክ ኤአይ ነን ይላል። ጀነራል ኤአይ ነው የሚባለው አይደል? ጀነራል ኤአይ ልክ እንደ ሰው የሰውን ብቃት የሚጠይቁ ይሄ ኢንተሌክቹዋል ወይም ደግሞ ምንድነው አእምሮዊ ስኪል የሚጠይቁ ስራዎችን እንደ ሰው ኤፊሺየንሲ ወይም ደግሞ ኤፊሽንትሊ ፐርፎርም ማድረግ ይችላል ማለት ነው። ሶ ይሄ ጀነራል ኤአይ ይባላል። ኤ ይሆናል ማለት ነው። ኩዌሽን ነምበር 12 ብላንክ ኢዝ ኤኒቲንግ ዛት ካን ፐርሲቭ ኢትስ ኢንቫይሮንመንት ስሩ ሴንሰርስ ኤንድ አክትስ አፖን ዛት ኢንቫይሮንመንት ስሩ ኢፌክተርስ።
blank is anything that can perceive its environment through sensors and acts upon the environment through effectors ስለዚህ ኢንቫይሮንመንቱን ፐርሲቭ ማድረግ የሚችል ማንኛውንም ነገር ሴንሰር ተጠቅሞ ኢንቫይሮንመንቱን ፐርሲቭ ማድረግ የሚችል እንዲሁም ደግሞ በዛ ኢንቫይሮንመንቱ ላይ በኢፌክተሮች አማካኝነት አክት ማድረግ የሚችል ወይ ደግሞ ፐርፎርም ማድረግ የሚችል ነገር ምን ብለን እንጠራለን? ኤጀንት ነው አይደል? ኤጀንት ብለን ነው የምንጠራቸው። ኤጀንት is anything that can perceive its environment through sensors ሴንሰርን ተጠቅሞ ኢንቫይሮንመንቱ ፐርሲቭ ምን እየተካሄደ እንዳለ ፐርሲቭ ማድረግ ይችላል። ከዛ በዛ ኢንቫይሮንመንቱ ላይ ደግሞ አክት ያደርጋል። ኢፌክተሮችን ተጠቅሞ እዛ ኢንቫይሮንመንቱ ላይ አክት ማድረግ ወይም ፐርፎርም ያደርጋል ማለት ሶ ኤጀንት ይባላል ማለት። ሁለተኛው ፓርት ላይ fill in the blank space ጥያቄዎች አሉ። አንደኛው the active management of data over its life cycle to ensure it meets the necessary data quality requirements for its effective usage is called the active management of data እንግዲህ ዳታውን ማኔጅ ማድረግ ወይም ደግሞ አክቲቭሊ ማኔጅ ማድረግ over its life cycle to ensure it meets the necessary data quality requirements የሚያስፈልጉ ኳሊቲ ሪኳየርመንቶች ከሱ የሚጠበቁ ነገሮችን አሟልቷል አላሟላም የሚለውን ኢንሹር የምናደርግበት ለዩሴጅ ወይ ደግሞ ኢፌክቲቭ ለሆነ ዩሴጅ ለሚያስፈልገው አገልግሎት ለመዋል ብቁ ነው አይደለም የሚለውን የምናጣራበት ስቴጅ ወን ላይፍ ሳይክል ምን ይባላል? ዳታ ኩሬሽን ኦር ዳታ ገቨርናንስ ይባላል። ሶ ዳታ ገቨርናንስ ማለት ይችላልላችሁ ወይም ደግሞ ዳታ ኩሬሽን ነው የሚሆነው ሞጁላችሁ ላይ እንዳለው ሆነ ማለት ነው። Question number 2 blank used to store a combination of characters and numbers እንግዲህ ዳታ ታይፕ ታስታውሳላችሁ ካራክተር እና ነምበሮችን አንድ ላይ የያዘው ዳታ ታይፕ ምን ይባላል? አልፋ ኑሜሪክ ወር ደግሞ ስትሪንግ ይባላል ማለት ነው። ሶ አልፋ ኑሜሪክ is used to store a combination of characters and numbers ይሆናል ማለት ነው። Question number 3 artificial intelligence or AI system is composed of blank and blank እንግዲህ በሌላ አባባል ምን እያለ ነው? the component of AI ማለት ነው። AI ሲስተም ኮምፖዝድ የሆነው ከሁለት ሲስተም ነው ምን እና ምን እንደሚለው ልክ ኮምፒውተር ላይ ስንመለከት ኮምፒውተር ሁለት ሲስተም ነው ያለው አይደል? ወይም ደግሞ ከሁለት ኮምፖነንቶች ነው ያሉት ሃርድዌር እና ሶፍትዌር። ልክ እንደዛው ኤአይ ሁለት ሲስተም አለው ምንድነው ናቸው? ኤጀንት እና ኢንቫይሮንመንት ናቸው። ሶ ኤአይ ኦር አርቲፊሻል ኢንተለጀንስ ሲስተም ኢዝ ኮምፖዝድ ኦፍ ኤጀንት ኤንድ ኢትስ ኢንቫይሮንመንት ማለት ነው። ኤጀንት እና ኢንቫይሮንመንት ይሆናል። Question number 4 blank enable software components to communicate with each other easily እንግዲህ የሶፍትዌር ኮምፖነንቶች አንዳቸው ከሌላኛቸው ጋር በቀላሉ ኮሚኒኬት እንዲደራረጉ የሚያስችላቸው ምን ይባላል ነው የሚለው ኤፒአይ ወይም ደግሞ አፕሊኬሽን ፕሮግራሚንግ ኢንተርፌስ ይሆናል ማለት ነው። ኤፒአይ በአጭሩ ወይ አብሪቪዬሽን ኤፒአይ ይሆናል ማለት ነው። ወይም ደግሞ አፕሊኬሽን ፕሮግራሚንግ ኢንተርፌስ ይባላል ማለት ነው። በመቀጠል ፓርት 3 ላይ ሌሎች ጥያቄዎች አሉ እንድመረም እንድትለማመዱ ብዬ የመጀመሪያው ዋት ኢዝ ሜታ ዳታ ይላል። ሜታ ዳታ ምን ማለት ነው? ዴፊኒሽኑን። ሁለተኛ ላይ ደግሞ ራይት ዳውን አት ሊስት ኢምፖርታንስ ኦፍ ክላስተር ኮምፒውቲንግ ስለ ክላስተር ኮምፒውቲንግ ያለውን አትሊስት ሁለት ጠቀሜታ ጻፉ ይላል። ሶ እናንተ እያሰባችሁ ላሳያችሁ አዲስ ሜታ ዳታ የምንለው is data about data ነው። ስለ ዳታ ያለው ዳታ ነው። it provides information about the content, quality, structure, location and context of data to make it easier to discover, manage and use. so አንድን ዳታ ማኔጅ ለማድረግ ዲስከቨር ለማድረግ ያቀልላል ሜታ ዳታ። በዛም ላይ ደግሞ ስለዛ ዳታ ኢንፎርሜሽን ያ ዳታ ምን አይነት ኮንተንት አለው፣ ኳሊቲው እንዴት ነው፣ ስትራክቸሩ፣ ሎኬሽኑ፣ ኮንቴክስቱን ያንን ሁሉ የሚያብራራልን ሜታ ዳታ ይባላል ማለት ነው። ሶ ሁለተኛ ኢምፖርታንስ ኦፍ ክላስተር ኮምፒውቲንግ ነው ያልኩት። የመጀመሪያው ሃይ አቬይላቢሊቲ ነው። ሃይሊ አቬይላብል ነው። ያ ማለት ኢፍ ዋን ኖድ ፎልስ
ኦር ፌልስ አዘርስ ኮንቲኒው ፕሮሰሲንግ። አንደኛው ኖድ እንኳን ፌል ቢያደርግ የተያያዙ ናቸው። ሶ አንደኛው ፌል ካደረገ ሌላኛውም ፌል አያደርግም። ሌላኛው ፕሮሰስ ማድረጉን ይቀጥላል። ሪላያቢሊቲን ኢንሹር ያደርጋል ማለት ነው። ሁለተኛ ስኬላቢሊቲ ነው። ሪሶርስ ካን ቢ አድድ ኦር ሪሙቭድ ዳይናሚካሊ ቱ ሃንድል ኢንክሪዚንግ ወርክ ሎድ። የስራ ጫናው በበዛ ቁጥር በቀላሉ ሪሶርሶችን አድ ወይ ደግሞ ሪሙቭ ማድረግ ይችላል እንደየስራው ነው እንደ ሰርከምስታንሱ ማለት ነው። ሌላኛው ኮስት ኢፌክቲቭነሱ ነው። የክላስተር ኮምፒውቲንግ ኢምፖርታንስ ኮስት ኢፌክቲቭ ነው ስንል ዩዝስ ኮሞዲቲ ሃርድዌር ራዘር ዛን ኤክስፔንሲቭ ሱፐር ኮምፒውተርስ። ኤክስፔንሲቭ ወይ ደግሞ በጣም ውድ የሆኑ ሱፐር ኮምፒውተሮች ይልቅ ኮሞዲቲ ሃርድዌር ይጠቀማል። ይሄ ደግሞ ኢኮኖሚካሊ እንዳንጎዳ ወይ ደግሞ ኮስታችንን ይቀንሳል ማለት ነው። ፐርፎርማንሱም ስንመለከት ፓራላል ፕሮሰሲንግ አክሮስ መልቲፕል ኖድስ ስፒድስ አፕ ኮምፒቴሽንስ። ስለዚህ ፓራላሊ የተለያዩ ኖዶች አንድ ላይ ስለሆኑ ተያይዞ ስለሆነ ፐርፎርም የሚያደርጉት ይሄ ደግሞ ኮምፒቴሽናቸውን ይጨምራል ማለት ነው። ሶ ቤተር ፐርፎርማንስ እንዲኖራቸው ወይ ደግሞ ፐርፎርም እንዲያደርጉ የሚረዳ ይሆናል ማለት ነው። ስለዚህ ለዛሬ ያዘጋጇቸው ጥያቄዎች እነዚህ ናቸው። በቀጣይ ደግሞ ከተለያዩ ግቢ የተወጣጡ ጥያቄዎችን ኮሌክሽን የምሰራላችሁ ይሆናል። የምትፈልጉ ኮሜንት ላይ ጻፉልኝ፣ እሰራለሁ። ሌላ ቪዲዮ በሰፊው እሰራላችኋለሁ። የዛሬው ጥያቄ አላበዛውላችሁም። በቀጣይ ግን በሰፊው የምሰራላችሁ ይሆናል። ሀሳብ አስተያየት፣ ጥያቄ ካላችሁ በዛውም ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ። ስለተከታተላችሁ በጣም እናመሰግናለን። የዛሬው ይሄን ይመስላል። ባይ